تمرت منيستر يهولت شاس راس الدس باجت عمت اكدنا يمجمري عروبا متافتس عزم لهزبن دراسيوش مكربيت يسوهاب تسرا المات سمريتنا تكنولوجي قداج قامي كوميتيا قربال يروبا متافتس عزم الجمرو سممتو 45 بلاي تماروش لبيه راي فتنا بتك امتو بت يهولت شاس رامستا متامرت ياسرا ولتنياك بالفتنا هاي سوات تشيو لهمتو سلسا سوات تماروش بتشا همسا بمتو ناك الزيا بلاي بمامتات مالفات شون بتملكتا سفي موق التكاهي دوال بهولت شاس رارات تامتامرت بتسد ياسرا ولتنياك في البيه راي فتنا لفتنا كتك أمتو سمين متو زتنا سدستشي بلاي تماروج لكفتنا تمرت مقبي وطيتنا كزابة لأي اسم زقابوت سلاساش جميد تقو تماروج بيتشا مهونات جي تاوسال بزيم بهولتو عمتات بيتشا بدمرو كعندنا تبساوات ميليون بلاي تماروج يمالفيان تبماس مزقابوال تشالوم يهم كياقطع جو سفيت إياقيوشن سياسنا سايكر رمنا إياسنا ساميال لنو يتمرت منيسترو بروفيسر برهانو نقا بتدقاقامي بسطو أتشوك على متأيكوت لزيو تيتن دمكنيات النت كمياسك أمتو أتشو منسيوش مكاكل كورجا لمنو رونا تماروج متو بتاليالو تيتمرت سرعتناو يقوامي كوميتيو سبسابي نگري لينجو بزيني احل قطري تماروج وطيتا مالي مهون كاقاد تما تمرت منيستر يهي ربتي اللو السرار مدين يمي قباونو سيلو كتمرت منيستر يتالي يمي الكتان تسابار قوال تقوامون ده تقوام اكدوشن ملسو ياتين عيدا لم سيلو وكاسا الزل تجسن زراوال اسرار التنيا كفل مالكا كيا خطنا ودمو ماتنا كيا خطنا انتفتنو بتكتاتاي በጣም ዝቅተኛ ወይ ደግሞ በጣም የተወሰኑ ተማሪዎች ብቻ ማለፍ የቻሉበት ያ ማለት 97% አካባቢ የሚሆኑት 50% እና ከዛ በላይ ማምጣት ያልቻሉበት እንደው እንደ ኖርማል ነገር ተወስዶ እቅዳችንም እንደከዚህ በፊቱ እንድቀጥል የሚያደርገን እንዳልሆነ ነው በእኛ በኩል እቅዱ ራይ ራሱ ይሄ ውጤት ከወጣ በኋላ እቅዳችንን ራሱ ተመልሰን ማየት ያስፈልጋል የምል ድምዳሜ ላይ ነው የደረስነው ያንን እቅዱ እንደገና ከዛ በኋላ የታየ አይመስለንም በሚሊዮን የተቆጠሩ የብሔራዊ ፈተና ማለፍ ላልቻሉ ተማሪዎች ሐላፊነቱን የሚወስደው ማን ነው ለዚህ ውድቀት ተጠያቂ ማን ነው ተብሎ ለተነሳው ጥያቄ ሚኒስተሩ ሐላፊነቱን የምንወስደው ሁላችንም ነን ሲሉ የተቋሙን በነጠላ ተጠያቂነት ላለመቀበል ተከራክረዋል ይሁንና የቋሚ ኮሚቴው ሰብሳቢ ሁላችንም ተብሎ በጥቅሉ ማደባበስ ተገቢ አይደለም ሁሉም ማለት ማንንም እንደማለት ነው ሲሉ መሞገታቸውን ኢትዮጵያን ኢንሳይደር ካሰራጨው ተንቀሳቃሽ ምስል ለመረዳት ተችሏል ለትምርት ውድቀት ተጠያቂው ማን ነው ስትሉ የሰርተን ዲግሪ ኢንትረስት ቢኮዝ ዩ ኖ የትምርት ስርዓቱን አከሄር በየአመቱ ውስጥ ከተከታተሉ የነበራችሁ እንታውቁ እናንተ ይያስ ይማራል እናንተ you have to take responsibility አስፈጻሚው አካል ትምህርት ሚኒስቴርን ቁጭ አርጎ ይሄን ያክል ጊዜ እንትን ሲያረግ የነበረው አስፈጻሚው አካል ምን ሲያረግ እንደነበረ አይቆ ለራሱ የሚመለከተውን ያቆሙን እንትን መቀበል አለበት ትምህርት ሚኒስቴር እንደ ትምህርት ሚኒስቴርኛ በትምህርት ሚኒስቴር ደረጃ ተነጋገሩ እንደ ትምህርት ኤክስፐርቶች እንዴት ነው ቁጭ ብላችሁ ይሄን ሲሆን ያያችሁት የራሳችሁን ኃላፊነት ዝርያው ያገር የተለበደው ነው አንዱ አንዱ ለኛ ታዲያ መንግስት እንደዚህ አርጎን እኛ እንደዚህ ኖ ይሄ የሁላችን ሪስፖንሲቢሊቲ ኤቭሪባዲ ሃዝ ፌልድ ከዘጠና ከሰባት ወይ ደግሞ ከዘጠና ስድስት ፐርሰንት በላይ ተማሪ 50 እና ከዛ በላይ አላመጡም ማለት እኛ በዚህ መድረክ ላይ እንዲሁ በቀላሉ እንደምትነትነው ወይ ደግሞ ምክንያቶችን እንደምንሰጠው ነገር አይመስለኝም እንድምታው ቀላል አይደለም ማለት ነው ቀደም ማን ነው ተጠያቂ የሚሆነው የምል ጥያቄ ስነሳ አይ ቲንክ ተጠያቂ የሚሆነው ሁሉም ነው የምል ነገር አለ ያ ሁሉም ነው ከተባለ አስቸጋሪ ነው ምንም ኤቭሪባዲ ተጠያቂነቱ ኤቭሪባዲ ነው ከተባለ ነው ባይ ማለት ነው እውነት ለመናገር ሁሉም ተጠያቂ ነው ምንል ከሆነ ማን ነው ሁሉም ምንላቸው ማንም ማለት ነው ወርዛት ማለት ይሄንን ይዘ መውጣት የለብንም ትምህርት ሚኒስተር ኩረጃን በማስቀረታችን ነው ይሄን ያህል ቁጥር ያለው ተማሪ ማለፍ ያልቻለው ብሎ የሚሰጠው ምክንያት ብቻውን አሳማኝ አይደለም የሚሉት የቋሚ ኮሚቴው ሰብሳቢ ለችግሩ መፍትሄ በገለልተኛ አካል ጥናት መደረግ አለበት ብለዋል የገለልተኛ አካላት የጥናት ሐሳብ ያልተዋጠላቸው የሚመስሉት ሚኒስተሩ ብርሃኑ ነጋ ተቋሙ ያጠናው ጥናት በቂ አይደለም ተብሎ ከታሰበ ጥናቱ መደረግ ይችላል ሲሉ ተደምጠዋል አሁን ያጠና የምትሉትንም አክቹዋሊኛ በዝርዝር አላየ ነው የእናንተ ጥናት አናቀም ውጤቱ ባለፈው ነው የመጣው የወጣው በቅርብ ጊዜ ነው የወጣው መቼ ነው ጥናቱ የተካሄደው ኩረጃ ስላስቀረን ነው ተማሪ የወደቀ የምለው ነገር እንዲሁ ሁሉንም ላያሳምን ይችላል በተወሰነ ደረጃ እውነት ነው ነገር ግን
እስኪ ይጠና ይሄ ነገር ይጠና ለምንድን ነው እንደዚህ የሆነ ሐላፍነቱን ማመውሰለ ምክንያቱ ምንድነው ብለን ስንጠይቅኮ በዚህ መድረክ ላይ እንዲው የራሳችን ኦፒኒየን በመስጠት ለማለፍ ሳይሆን ይሄን ትምህርት ሚኒስተርን ማመከር መስፈላጊ አይደለም መረጃ የተጣራ መረጃ በምንድነው የሚገኘው በጥናትና ምርምር ነው ኦብጀክቲቭ በሆነ መልኩ ገለልተኛ ምሁራን የተካተቱበት ጥናት ተደርጎ ምንድነው እስኪ በዋናነት ይሄ ነው ግን ሌሎች ፋክተሮች ደግሞ እነዚህ ናቸው ስለዚህ እንዴት አድሬስ ማድረግ አለብን የምለውን በአግባቡ ካላጠና መፍትሄ ለመፈለግም እንቸገር አይደለም ኢንዲፔንደንት የሆነ ጥናት ቢኖር በተባለውና ይሄ ተቋም ይዚ ኢንዲፔንደንት ሶ ኮሚቴ አቋቁሞ ጥናቱ ተደረገ የፓርላማው ኮሚቴ አንዱ ስራው እንደ አይነት ነገሮችን መቆጣጠር ከሆነ ኢፍ ፈተናዎችን በሚመለከት እኛው ራሳችን እኛ ያጠናነው አጠናንኛ አይደለም አንድ ኢንዲፔንደንት የሆነ እንትን ቢያጠናው ከተባለ ዘሞስት ኢንዲፔንደንት ተቋም ነው የማውቀው ይሄን ቼክ ሊያደርግ የሚችል ፓርላማው ነው ከተቻለ ማለት ነው ከተቻለ ፓርላማው አንድ ነፃ የሆነ የሞራል ኮሚቴ አቋቁሞ ያለ ኢምፖርታንት ነው ብሎ ካመነ ማለት ነው ኢምፖርታንት ነው ብሎ ካመነና ለዚህ ጉዳይ ካነሳው የለም በትምህርት ሚኒስቴር ከተሰጡት ምክንያቶች ውጪ ሊኖሩ ይችላሉ ኢንዲፔንደንት የሆኑ ሰዎች ቢያዩት ከተባለ እሱን ብታስቡበት ጥሩ ነው ለማለት በትምህርት ውስጥ ያሉ አካላት ከካድሬነት ወጥተው መማር ማስተማሩ ላይ በማተኮር ኃላፊነታቸውን መወጣት ይኖርባቸዋል የሚሉት ሚኒስተሩ በመዘና ለሚያልፉ መምህራን ማሻሻያ ለማድረግ እየተሰራ መሆኑን ገልጸዋል። የቋሚ ኮሚቴው ሰብሳቢ በተቋም ውስጥ የተጠያቂነት አሰራር በመዘርጋትና የትምህርት አሰጣጥ ጥራት ላይ ትኩረት ሰጥቶ በመስራት ይገባል ባይ ናቸው። በአጠቃላይ ትምህርት ላይ ያለው የመዘና ስርዓት ታችም ያለው የመዘና ስርዓት ችግር እንዳለበት እናቃለን። ይሄ አመለክታል። የትምህርት አሰጣጡን ትልቅ ችግር አለበት። አንዳንዶቹ ለራሳቸው የማያውቁትን እንዲያስተምሩ የሚደረግበት ሁኔታ አለ። ስለዚህ የኛ ስርዓት መፈተሽ አለበት ማለት ነው። የትምህርት ቢሮ ኃላፊዎች ከታች ያሉ ዳይሬክተሮች ሁሉም እኮ በነበረበት ቀጥለዋል። በቃ ተማሪ አለፈ ያላለፈ ጉዳያቸው አይደለም። ምንም አይቀንስባቸው። ምንም ማስጠንቀቂያ የለም። በቃ ተማሪ አላሰለፈ አሳለፈ ጉዳዩ አይደለም። እንደዚህ አይነት ሁኔታ ውስጥ መቀጠል አለብን ነው አይደለም። ይሄንን አትሊስት ጠያቂነት መኖር አለበት። በቀጣዩ ችግሩን ለመፍታት ምን ያህል መንታቀዷል የተባለው አብሶሉትሊ ቅድም ያልኩትን ነው። ደግሞ በሁሉም እነኚህ አይደንቲፋይ ባረግናቸው የትምህርት ችግሮች ከኢንፍራስትራክቸር ጀምሮ እስከ አስተማሪ እስከ መጽሐፍት አቅርቦት እስከ ቤዚክ ኢንፍራስትራክቸሩን ከማስተካከል ዳይሬክተሮችን በአዲስ መልክ ትሬን ማድረግ እና ስራቸው የፖለቲካና የፓርቲ ጨዋታ ለመጫወት ሳይሆን ማስተማር እንደሆነ እንዲያውቁት ማድረግ የመምህራኖችን የእድገት ሰንሰለት እንደገና በደንብ መመልከት አሁን ለምሳሌ የምዘና ፈተና ከሰጠን ለአስተማሪዎች ላለፉት ምንድነው መሰጣቸው? ከዛ በኋላ ዘ ሪላቲቭሊ ቤተር መምህራን ማለት ነው። ሶ ምንድነው መሰጣቸው? ትንሽ ደሞዝ ይጨምርላቸዋል። ትንሽ ኢንሴንቲቭ ሲስተሙን እንደገና በደንብ ኬርፉሊ ማየት እነኝን በሙሉ ነው እያደረግን ያለ ነው። የትምህርት ሚኒስተሩና የቋሚ ኮሚቴው ሰብሳቢ ሙግት ስብሰባው ከተጠናቀቀ በኋላ መቀጠሉ ተስተውሏል። በቋሚ ኮሚቴው በኩል ስለቀረበው የገለልተኛ አካል ጥናት ጥያቄ በተመለከተ ውሳኔ ስለመተላለፉ አለም ስላለመተላለፉ አሻሚ ያገኘችው መረጃ የለም።